ሰላም ጤና ያስጥልኝ እንዴት ሰነበታችሁ ወዳጆቼ ወገኖቼ በተለያየ አማራጭ ይህንን መልእክት የምትመለከቱ በያላችሁበት እንዴት ሰነበታችሁ ላለው ዛሬ ሶስተኛ የትምህርት ክፍላችንን እንቀጥላለን ባለፉት ተከታታይ ሁለት ክፍሎች እንደተማራችሁ ተስፋ አደርጋለሁ ከእግዚአብሔር ቃል በነዚህ ሶስት ርሶች ማለትም ሶስት ክፍሎች ዙሪያ ስንመለከት ሳለ ርዕሳችን መንፈስን መፈተን ወይም መንፈስን መለየት የሚለውን ርዕስ ነው ይዘን እየተመለከትን ያለ ነው ከእግዚአብሔር ቃል በመጀመሪያው ክፍል ላይ በተለይ ክቡር የሆነው ቃል ስለ እግዚአብሔር ስለ መንፈስ ቅዱስ የሚናገረው ምንድን ነው የሚለውን ተመልክተናል በዋናነት መንፈስ ቅዱስ ምንድን ወይም ማን ነው ከሚለው ይልቅ በመንፈስ ቅዱስ እንደ አማኝ እንደ ክርስቲያን መሞላት እንደሚያስፈልገን አይተናል ይህ ለኃጢአት ይህ የእግዚአብሔርን ስራ ለመስራት ይህ ሰማይ ለመግባት ብቸኛው መፍትሄ ነው በዋናነት በእሱ መንፈስ መሞላት ለእኛ እጅግ በጣም አስፈላጊ እንደሆነ ይህንን የተከበረውን የተስፋ ቃል በመጽሐፍ ቅዱስ የተሰጠውን ደግሞ ማክበር መጠባበቅ እንደገና በዚህ ቃል ላይ ተመርክሶ ደግሞ መጸለይ ያስፈልጋል የሚለውን አይተናል ከዛ በኋላ ጌታችን የሱስ ክርስቶስ ይህንን ምድለቁ ወደ ሰማይ በሚሄድበት ጊዜ ካስጠነቀቀው ትልቅ ማስጠንቀቂያዎች መካከል በትንቢት ዙሪያ ብዙ የማሳሳት ስራዎችን ሴጣን እንደሚሰራና አስተኛ ክርስቶሶች አስተኛ ነቢያቶች እንደሚነሱ አስጠንቅቆ የደበት ጉዳይ በዋናነት የመጽቱ ምልክት አንዱ እንደሆነ አይተን ስለዚህ ይህ የትንቢት መንፈስ ስጦታ ምንድን ነው የትንቢት መንፈስ የሚሰጣቸው ነቢያት በመጽሐፍ ቅዱስ ትክክለኞቹ ምን አይነት ባህሪ ነበራቸው በስንት አይነት የተለያዩ ክፍሎች ይመደባሉ እነዚህ ነቢያቶች የሚለውንም አይተናል እንግዲህ ከዛ ቀጥሎ ዛሬ የምንመለከተው ደግሞ እነዚህ ነቢያቶችን በተለይ እውነተኛ የእግዚአብሔር መልክት የያዙትንና እና ሀሰተኛ ደግሞ ነቢያትን የሴጣንን መልክት ይዘው ነገር ግን የእግዚአብሔርን መልክት ማስመሰል የሚያስጡትን እንዴት እንለያለን በዋናነት ሰዎችን ሳይሆን ከሰዎች ጀርባ ያለውን አጀንዳ ነው እየተመለከትን ያለ ነው ያንን መንፈስ መለየት እጅግ በጣም አስፈላጊ የሆነበት ጊዜ ላይ ስለደረስን ይህንን ማየት ያስፈልገናል እና እነዛን መስፈርቶች በመጽሐፍ ቅዱስ ምን አይነት መስፈርቶች ናቸው ትክክለኛ የሆነውን ትክክለኛ ካልሆነው የምንለየው የሚለውን ዛሬ በሶስተኛው ክፍላችን እንመለከታለን ነገር ግን በዚህ ሁሉ እግዚአብሔር እንዳያስተምረን ትምህርታችንን ከመጀመራችን በፊት አጭር ጸሎት ከኔ ጋር እናደርግ ቅዱስ አባታችን እግዚአብሔር በሰማይ ያለ ክብርና ምስጋና የሚገባ ቃለን እንድንማር ይህንን እድል ስለሰጠን እናመሰግናለን ወገኖቼ ወዳጆቼ በተለያየ ሁኔታ በተለያየ አማራጭ ይህንን መልክት እንዲመለከቱ ስለረዳቸውም ተመስገን የሰማይና የምድር ፈጣሪ ይህ የከበረ ቃል እጅግ በጣም ወቅታዊ የሆነ በተለይ የመጨረሻ ዘመን ላይ ለምንገኘው ለእኛ ያስፈልጋል ና የሴጣንን ሽንጋላ የምንቃወምበትን የእግዚአብሔር ንቃጦር እንድታስታጥቀን ቃልህን መሰረት በማድረግ ሁሉን ነገር መፈተን መለየት መመርመር እንድንችል እንድትረዳን እንጸልያለን ቃልን በአንድ በቴ ውስጥ አስቀምጠ ለህዝብ ተናገር በዚህ ሁሉ አንተ ክበር የማዳን ስራ ይገለጥ በጌታ በኢየሱስ ክርስቶስ ክቡር ስም አሜን እንግዲህ የመጀመሪያው መስፈርት የእግዚአብሔርን ትንቢት የእግዚአብሔር ካልሆነው የምንለይበት የመጣው መልእክት ከመጽሐፍ ቅዱስ ጋር ይስማማል ወይ የሚለው ነው እንግዲህ ብዙ አይነት መልእክቶች ሊመጡ ይችላሉ እነዚህን መልክቶች እንዲሁ በየዋህነት አሜን ብሎ ከመቀበል በፊት ያንን የተነገረውን ቃል እና መልእክት ወይም ትምህርት አስተምሮ ዶክትሪን ወደ መጽሐፍ ቅዱስ በመውሰድ መመርመር ያስፈልጋል መፈተሽ ያስፈልጋል መመዘን ያስፈልጋል ወገኖች ከዛ በኋላ ነው መጨረሻ ላይ ልክ እንደ እግዚአብሔር ቃል ሆኖ ጉዳዩን ስናገኝ መቀበልና በህይወታችን ያም ቃል እንዲፈጸም ማመን ይገባናል ማለት ነው በኤፌሶን ምዕራፍ 6 ቁጥር 11 የመጀመሪያው ጥቅሳችን እንዲህ ይላል የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን እቃጦር ሁሉ ምንበሉ ልበሱ ይላል እንግዲህ ሽንገላ አለ ዲያብሎስ አለ ይሄ የዲያብሎስ ሽንገላ የአማርኛው ቃል እንግዲህ ከእንግሊዝኛው ነው የእንግሊዘኛው ደግሞ መጀመሪያ ከተጻፈው ከግሪክ ቃል የተተረጎመ ነው እና ይህንን እንመልከት ስ ምን ማለት ነው አንደኛ የሴጣን ሽንገላ ሁለተኛ ደግሞ ይህንን የምንቀሙበት የእግዚአብሔር እቃ ጦር ደግሞ ምንድን ነው የሚለውን እንመለከታለን እንግዲህ ሽንገላ የሚለውን የግሪኩን ቃል ስንመለከት ከምን የመጣ ነው ሜቶዲያ የሚል ቃል ነው ማለት ነው ሜቶዲያ የሚለው ቃል የእንግሊዝኛው ሜተድስ ወይም ሜተድ የሚለውን የተቀበለ ከዛ የመጣ ነው ማለት ነው እና ስረወ ቃሉ ይሄ ነው የግሪኩ ነው ከዛ የእንግሊዝኛው የአማርኛው ሽንገላ ይላል እንግዲህ ሜተድ ወይም ሜተድስ የሚለው ዘዴ ማለት ነው ይህንን የግሪክ ቃል ትርጉም ስንመለከት ይህንን ፍቺ ይሰጣል እጅግ በጣም ውጤታማነቱ የተጠና የማሳሳቻ የማዘናጊያ የማታለያና የማጥፊያ እቅድ ብልሃት መንገድና ዘዴ ማለት ነው እንግዲህ ይህንን ሁሉ ትቃወሙ ዘንድ የእግዚአብሔርን እቃ ጦር ልበሱ ነው ማስጠንቀቅ ሁላችሁም እንደምታውቁ ሰይጣን የትንሽ ዓመት ልምድ አደለም ያለው ከሰማይ ከተጣለበት ጀምሮ እና ከሱ ጋር የወደቁ መላእክት ከ ሺህ በላይ ዓመታት ኃጢአትን ሰዎችን የማሰራት ሰዎችን በተለያየ ወጥመድ ውስጥ እምዶ የመጣል ዋላ እንደምንመለከተው ከሰማይ መላእክት እንዲወድቁ ሰው ደግሞ አዳምና ይዋን ፍጹም ከሆነው ዓለም ከእግዚአብሔር ሀሳብ እንዲወድቁ የሰራ ነው ይህንን ሽንገላ ይዞ ነው ዛሬ ያለንበት ደረጃ ላይ የደረሰው ስለዚህ ወገኖች ምን ያህል ነው አጉል እምነትንና ሞኝነትን አስወግደን በብልሃት የእግዚአብሔርን ቃል በማየትና በመያዝ መመርመር የሚገባን መናፍስን ከመለየት አኳያ ማለት ነው በሐዋርያ ሥራ ምዕራፍ 17 ቁጥር 10 እስከ 11 ድረስ የእግዚአብሔር ባሪያዎች እነ ጳውሎስ እነ ሲላስ መልእክትን ካደረሱ በኋላ መልእክት የደረሰላቸው በአንድ ስፍራ የነበሩ ሰዎች አስቡት አዋርያ ጳውሎስን አዋራው ሲላስ የእግዚአብሔርን ቃል ሲናገሩ በመንፈስና በኃይል በታላቅ በሆነ በተአምራት የሚገለጥ እውነት ነበረ የሚሰብኩት እና ይህንን እንኳን እንዲሁ ያልተቀበሉ ሰዎች ነበሩ ይህንን እንኳን የእግዚአብሔር መልክተኞችን መልክት እና ቃሉ እንዲ ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው ወደምን ሰደዷቸው ወደ ቤሪያ ሰደዷቸው እንግዲህ ቤሪያ ወደሚባል ስፍራ ሄዱ በደረሱም ጊዜ ወደ አይሁድ ሙክራብ ገቡ እነዚህም እነማን በቤሪያ የነበሩ ሰዎች ማለት ነው በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና እንዴት ነው ልባቸው የሰፋው እንዴት ነው ክፍት የሆነው ብለን ስናይ ነገሩን እንረዳለን እንዲል አልቀጥሎ ነገሩ እንደዚህ ይሆንን ብለው እለት እለት መጽሐፍትን እየመረመሩ ቃሎን በሙሉ ፍቃድ ተቀበሉ መጽሐፍት አለ የብሉ ኪዳን መጽሐፍ ነው በዋናነት በአዲስ ኪዳን ያሉ አገልጋዮች የተናገሩት ቃል ከዚህ ከብሉ ኪዳን በዋናነት ወገኖች ከህጉና ከምስክሩ ከህጉና ከትንቢቱ ጋር ይሄዳል ወይ ብለው ምን ይሉ ነበር መጽሐፍትን ይመረምሩ ነበር ምን ያህል ጊዜ እለት እለት የጳውሎስን መልእክት የሲላስን መልእክት ጳውሎስ ጌታ ተገልጦለታል በደማስቆ መንገድ ይህንን ታውቃላቸው ወገኖች እሱን እንኳን ይህም አንድ አይነት ምስክርነት ያለው ብዙ ሰው የሚከጥ ብዙ ሰው የሚያደቀው ብዙ ሰው ለሱ ለሚያስተምረው ነገር አሜን ብሎ የሚታዘዝ ብለው አልተቀበሉም። ጳውሎስም ይሁን ሲላስም ይሁን ጴጥሮስም ይሁን ዮሐንስም ያሉትን ነገር ወደ ማን ይዘው ነው ሄዱት ወደ ህያው ወደ እግዚአብሔር ቃል ይዘው ነው የሄዱት በስሜታቸው አልተገዙም በነበራቸው ባህል ከአባት ከእናት በወረሱት ውርስ አልተታለሉም በህያው በእግዚአብሔር ቃል ሁ አዲስና ዘላለማዊ ጽኖ አለት ከሆነው ቃል ጋር አመሳክረው መጨረሻ ላይ እንደተቀበሉ እንመለከታለን እንግዲህ ይህንን ለምንድን ነው በእግዚአብሔር ቃል መፈተን ያስፈልገን በሁለተኛ ቆረንቶስ 11 14 የእግዚአብሔር ቃል ይላል ይህ ድንቅ አይደለም ይላል ሰይጣን ራሱ የብርሃንን መልክ እንዲመስል ራሱን ይለውጣልና እንግዲህ ብዙዎቻችን በተለይ በማቴዎስ ምራፍ አራት ላይ ጌታችን የሱስ ክርስቶስ በሚፈተንበት ጊዜ እንደምናውቀው ሴጣን ፈተነው ይላል መጽሐፍ ቅዱስ ግን ወገኖች ጌታችን አርባ ቀንን አርባ ሌሊት ከጾመ በኋላ እንደተፈጠነ ይናገራል ከሴጣን በዚህ ሰዓት ግን በደንብ በምናጠናበት ጊዜ የብርሃን መልአክ በመምሰል በተለይ የእግዚአብሔርን ቃል በማጣመም ጥርጣሬ በውስጡ ጥያቄ እንዲፈጠርበት የእግዚአብሔር ልጅ ከሆንክ ይህንን ዲንጋ ዳቦ አድርግ የሚል ቃል ነው እየተናገረው እና ጌታችን ደክሟል በአካል በጣም የመለየት ኃይሉ አካላዊ ጉልበቱ ማለት ነው ላሽቋል ምግብ እህል ውሃ ያስፈልገዋል በዚህ ሰዓት ግን በራቦ በጠማው ነገር ላይ መጣ ጌታችን የሱስ ምን ምንድን ያለው ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ተብሎ ተጽፏል ብሎ ነው የመለሰለት እና ራሱን የብርሃን መልቅ አድርጎ የእግዚአብሔር ልጅ ለማሳሳት የሚሰራ ኃይል ነው ይህ ኃይል የእግዚአብሔር ልጆችንም ወንዶችና ሴቶችንም ዛሬ ያሉትን የእግዚአብሔርንም ህዝ? ለማሳሳት ራሱ ምን ይላል ይቀይራል ብዙ ጊዜ ሰዎች ጌታ የሱስ ተገለጠልኝ መላእክት ተገለጠልኝ እንዲህ አለኝ እንዲህ ተናገረኝ ይላሉ ነገር ግን በዚህ ዛሬ በምናየው መስፈርት መሰረት ስንፈትን እነዚህ ሰዎች አንደኛ የእግዚአብሔርን ቃል ተሽሯል ከማለት ወይም ከሚለው ትምህርት ጋር ይስማማሉ ሰዎች በጸጋ ብቻ መመላለስ እንደሚገባቸው እግዚአብሔርን ህግ መጠበቅ እንደሌለባቸው መታዘዝ እንደሌለባቸው አመፅን የሚያስተምሩ ነቢያት ሀሰተኛ ነቢያት ናቸው ለእነዚህ ሰዎች የተገለጠው በእርግጥ ይህ የብርሃን መልአክ መስሎ ሴጣን ነው ወይስ ክርስቶስ ነው ብለን በቃሉ መፈተሽ እና ማግኘት እንችላለን ቀጥሎ እንዲላል እንግዲህ ሴጣን ራሱ እንዲሚቀይር ከሆነ አገልጋዮቹ ደግሞ የፅድቅን አገልጋዮች እንዲመስሉ ራሳቸው ቢለውጡ ታላቅ ነገር አይደለም ልክ ጌታችን ነዛን ፈሪሳውያን አባታች ዲያብሎስ ነው እንዳለ ልጅ አባቱን ነው የሚመስለው እና የሴጣን አገልጋዮች ልክ እንደ ሴጣን ይላሉ ይለውጣሉ በኋላ እንደምናየው በዮሐንስ ራይ ላይ የበግ በግን የሚመስል የበግ ቀንዶች ያሉት የሚመስል አውሬ በኋላ እንደ ዘንዶ የሚናገረውን እንመለከታለን እና አገልጋዮችም እንደርሱ ናቸው ፍጻሜያቸውም እንደ ስራቸው ይሆናል ውሸት ከሆነ ስራቸው ውሸት ከሆነ ስራቸው ዛሬ አመጽ ከሆነ ስራቸው የእግዚአብሔርን ቃል ተሽሯል ከሆነ ፍጻሜውም ጥፋት ሞት ይሆናል ማለት ነው በተለይ አንድ ጽሁፍ እንዲ ይላል በአስረኛው ማኒስክሪፕት ሪሊዝ በሚለው መጽሐፍ አስረኛው ቀጽ ላይ ገጽ 62 አንድ ጠቃሚ የሆነ አሁን ከምናየው ትምህርት ጋር የሚሄድ ስለሆነ ይህንን ብናይ ጥሩ ነው እግዚአብሔርን አሳስቶ ባቀረበላቸው በሉሲፈር የብልሃት ዘዴዎች መላእክት ከተታለሉ ይላል እንግዲህ ፍጹም የሆነ ሰማይ ፍጹም የሆነ ሕይወት ፍጹማን የሆኑ መላእክት ሉሲፈር ምን አደረገ እግዚአብሔርን አሳስቶ አቀረበላቸው የሱን ባህሪ ልክ የእግዚአብሔር ባህሪ አስመስሎ አቀረበ እግዚአብሔር አንባገነን ይ እጉን ካልጠበቃችሁ ትሞት አላችሁ የሚል ፍትህና ፍቅርን አንድ ላይ ሊያስኪድ የማይችል አምላክ እንደሆነ ይሄ ስለሆነ የእግዚአብሔር ህግ መቀየር አለበት መሻሻል አለበት የሚለውን ሀሳብ ይዞ መጥቶ እኔ የተሻለ ሀሳብ አለኝ እኛ ነጻ ፍጡራንን እግዚአብሔርን ህግ እንደዚህ ታዘዙ የሚለውን አትታዘዙ አድርግ አታድርግ የሚለው ለእኛ አያስፈልግም ስለዚህ በነፃነት እንኖር የሚለውን ነገር ግን ወደ ሞትና ወደ ባርነት የሚመራውን በመላእክት አእምሮ ውስጥ እንኳን በማሳደር ብዙዎችን ከእግዚአብሔር ወደ እርሱ ታማኝ ሆነው እንዲመጡ አድርጓል ይህንን አድርጓል ቀጥሎ አምላክ የሚያደርጋቸውን ታላቅ የሆነውን ትምህርት እግዚአብሔር ደብቆባቸዋል በማለቱ አዳምና ሃይዋን ከሳቱ ይላል እንግዲህ አዳምና ሃይዋን ጋር ሲመጣም ፍጹም ሰማይ ፍጹም ምድር ኃጢአት የሌለበት ንጹህ የሆነ ስፍራ ላይ አመፅ የሌለበት ስፍራ ላይ መቶ ያታለለው ዛሬ ከኛ ብዙ እጥፍ በአካል በአምሮ በመንፈስ በልጽገው ፍጹም እግዚአብሔርን የሚመስሉትን ሰዎች ነው ያሳሳተው ወገኖች ከዛ በኋላ ጽሁፍ ምን ይላል ታዲያ ዛሬ ላይ ያሉ ሰዎች ሊታለሉ የሚችሉበት አደጋ የለም ምን ይላል እራሳችንን አናሙኝ እኔ ይህን ያለ መጥቆች አለው ብዙ አውቃለሁ ተምር ያለው ስነ መለኮት ነገረ መለኮት እና ጠንቅቅ ያውቃለሁ አገልጋይ ነኝ ነቢይ ነኝ ባለራይ ነኝ ፓስተር ነኝ ወገኖቼ ሴት በኋላ እንደምንመለከተው ቨሪ ወይም የተመረጡትን የመጨረሻውን የእግዚአብሔርን ህዝብ የማሳት እንኳን ኃይል እንዳለው መጽሐፍ ቅዱስ ይናገራል ነገር ግን ወገኖች አንድ ነገር እንዳንሳሳት ከዚህ ኃይል ይልቅ ይህንን ሀይል የሚበልጥ የእግዚአብሔር ደግሞ ኃይል አለ እግዚአብሔር ጸጋ አለ እግዚአብሔር እውነት አለ ያ መንገድ አለ ያ ህይወት አለ ያ ክርስቶስ ያ ኢየሱስ ይህንን ሁሉ አልፈን እውነቱን እንድናውቅ ይረዳናል ደግሞ ወደ እውነት የሚመራ የእግዚአብሔር መንፈስ እንደሆነ ባለፈው ጊዜ ተመልክተናል የእውነት መንፈስ ሲመጣ ወደ እውነት ይመራናል ያንን እንዳንስት ያስፈልጋል ጠላታችንን ግን ማወቅ አለብን እንግዲህ በኢሳያስ ሀያ ከዚህ ጋር ተያይዞ የእግዚአብሔር ቃል ምን ይላል ወደ ህግና ወደ ምስክሩ ሂዱ እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸው እንግዲህ የእንግሊዝኛውን ስናይ ወደ ህግና ወደ ምስክሩ እንዲህ ያለውን ቃል ባይናገሩ በውስጣቸው ብርሃን ስለሌለ ነው ይላል ወዴት ነው መሄድ ያለብን የቤሪያ ሰዎች ወዴት ነው የሄዱት ወደ ህግና ወደ ምስክሩ ነው እነ ጳውሎስ እየሰበኩ ነው እነ ጳውሎስ በህይወት አሉ ጽሁፉን ጽፎ አልጨረሱም የአዲስ ኪዳን መጽሐፍትን ደብዳቤዎችን ነዛ መልክቶችን ራዮች ትንቢቶች እስከ መጨረሻው አላለቁም ነገር ግን የጳውሎስን ንግግር የጳውሎስን ትምህርት ስብከት ወስደው ከብሉ ኪዳን በዋናነት ከአስርቱ ትእዛዝ ከእግዚአብሔር ቃል ጋር ከተሰጠው ትንቢት ስለመሲው ከተነገረው ተስፋ ቃል ጋር እያይዘው ነው እንዲህ ያለውን ቃል ስለተናገሩ ብርሃን አለባቸው እነዚህ ሰዎች ብለው መልክቱንም እነዚ ሰዎች ሊቀበሉ ይችለዋል ዛሬስ ወገኖች ወደ ማን ነው የምንሄደው ታዋቂ ሰዎች ብዙ በቴሌቪዥን ላይ በሚዲያ ላይ ወይም ሜጋ ወይም ጊጋ ትልቅ ቤተክርስቲያን ብዙ ህዝብ በሚከተላቸው ዘንድ ወዳሉ እነዛ ታዋቂ ስመጠር ሰዎች ነው ወይስ ወደ ማን ነው የምንሄደው ወደዛ ሂዱ ነው የሚለው መጽሐፍ ቅዱስ ወደ ቃሉ ሂዱ ነው የሚለው ወደ ህጉ ሂዱ በሲና ተራራ ላይ ወደተሰጠው ወደ እግዚአብሔር ምስክር የእግዚአብሔር ባህሪ ማን እንደሆነ የባህሪ ትራንስክሪፕት ወደሆነው ወደ አሰርቱ ትእዛዝ ሂዱ ነው ያንን እናውቃለን ደግሞ አራተኛው ትዛዝ ለብዙዎች አደናጋሪ የሆነ ሴጣን ቀይሮታል ተብሎ እየተስተማረ ያለውን የሰንበትን ህግ ተሹራል በማለት ሴጣን እንደሚያስት እናውቃለን ይህ ደግሞ እንዳልተሻረ መጽሐፍ ቅዱስ በተከታታይ ያስተማረንን ተመልክተናል ጌታችን በምድር ላይ ሳለ ይህ መንፈስ አስቀድሞ የነበረው በሰማይ መላእክትን ያሳተ አዳምና የሆነን ያሳተ በሱም ዘመን ከዛ በኋላም በዳግም ምጻቱ ጊዜ እንደሚያሳስት ነው የተናገረው በመጨረሻው ዘመን የሚሆነው እንዲ ይላል ማቴዎስ በዚያን ቀን ብዙዎች ጌታ ወይ ጌታ በስምህ ትንቢት አልተናገርን ምን በስምህስ አጋንንት አላወጣን ምን በስምህስ ብዙ ታምራት አላደረግን ይሉኛል ይገርማል ወደ ጌታ ይመጣሉ አንድ ነገር እየጠየቁ ነው ሰማይ ልንገባ ከአንተ ጋር ለዘላለም ልንኖር የአክሊልን ያንን ሽልማት ከአንተ ልንቀበል ይገባኛል የሚል ጥያቄ በስም እኮ ያደረግ ነው ኢየሱስ ብለን ጠርተን አጋንን አውጥተናል ትንቢት ተናግረናል ተአምራትን ብዙ ጥቂት አይደለም ብዙ ተአምራትን አድርገናል ሲሉት ጌታ ነው የሚመልሰው የዚያን ጊዜም ከቶ አላወኳችሁ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋል ይሄ እጅግ በጣም አስፈሪ የሚያሳዝንም ነው በስሙ ተሰርቶ ነገር ግን አላወቁ አንድ ነገር እንመልከት ሴጣን በዚህ ዘመን የሚሰራው በሴጣን ስም አይደለም በአጋንንት በወደቁ መልአክት ስም አይደለም የሚሰራ በራሱ ስም አይሰራ በጣዖት ስም አይሰራ የሚሰራው በእግዚአብሔር ስም ነው ወገኖች እግዚአብሔር በእሱ ስም እንዲሰራ ፈቅዶለታል ጌታችን የሱስ የጌቶች ጌታ ፈቅዶለታል ለምን እኔና እናንተ በቃሉ ላይ ተመርኩዘን እንኖር አንኖር ይታወቅ ዘን በኋላ እግዚአብሔርን ከልባችን እንወድ ዘንድ ወይም አንወድ ዘንድ ይህንን ለማየት ብትወዱኝ ትዛዜን ጠብቁ በእርግጥ ሰዎች ይወዱኛል በእርግጥ በቃል ይከተላሉ በስሜ እንኳን እየሰራ እንደ ቢመጣ እንዴት ነው እነዚህ ሰዎች የሚከበሉት እውነት የሚለውን ሊፈትን በተለይ እዚህ ላይ ከቶ አላወቅኳቸውም እናንተ አመፀኞች የሚለውን አመፀኞች የሚለውን ቃል ስንመለከት ኢኒኩቲ የሚለውን ቃል ነው ምና ይሄ ኢኒኩቲ የሚለው የእንግሊዝኛው ቃል ኖንሲን ወይም በመታወቅ የሚሰራ አጥያት ወይም የሚታወቅ አጥያት ማለት ነው እነዚህ ሰዎች የእግዚአብሔርን ቃል እንዲከተሉ ሀሳቡን እንዲታዘዙ ህጉን እንዲታዘዙ ተነግሯቸው ነበር በፊት ነገር ግን በአመፅ የሰንበትን እውነትንም ቢያውቁ ሌላውንም እውነት ቢያውቁ ለመንፈስ ለአእምሮ ለአካል እግዚአብሔር የሰጠውን ፍቃድን ቢያውቁ ባለመታዘዝ ግን ምን ሲሰሩ ነበረ የአመፅ ስራ ሲሰሩ ነበር አመፅ ነው አሁን አለም ላይ ያለው ነገር በአንድ በኩል ዝንጉነት አለ አለማወቅ አለ ዛሬ እግዚአብሔር ያሳውቀናል በሌላ በኩል ደግሞ አመፅ አለ ሬቤሊን የሚል ሆን ተብሎ ከልበደንዳና ልክ እንደ ፈርዖን የሚሰራ ፈርዖን በኋላ ስንመለከት ከእሱ ጋር ያሉ አንቋዎችን ቢሆኑ ይህ የእግዚአብሔር ጣት ነው ብለዋል እግዚአብሔርን እያወቁ ነው ክፉ ነገር የሚሰሩት ከእኔ ራቁ ብዬ መሰክርባቸዋል ባያውቁ ኖሮ ወገኖች የእግዚአብሔርን ቃል እውነቱን ተረድተው ባያምፁ ኖሮ ጌታ ሱስ እንዲህ በፍርድ ጊዜ ስለዚህ ከየትኛው ወራንን ዛሬ ጌታ ሆይ ጌታ ሆይ ብለን ስምን ብቻ ከምንጠራ በሌላ ቃል በሌላ ስፍራ እንደምንመለከተው እነዚህ ሰዎች በከንፈራቸው ምን ይሉኛል ይጠሩኛል ያመልኩኛል ነገር ግን ልባቸው ከኔ ምን ያለ የራቀ ነው እጅገ የራቀ ነው ስለዚህ የሰውን ትእዛዝ እየተከተሉ እንዲሁ ከንቱ የሆነ አምልኮ ያደርጋሉ የሚለውን ቃል ጌታችን ራሱ እንደተናገረ እንመለከታለን ከዚህ ጋር ተያይዘው ወገኖቼ እንግዲህ የመጀመሪያው መስፈርት የመጣው መልእክት ከቃሉ ጋር ይስማማል ወይ ነው ቃሉ ደግሞ በእግዚአብሔር መንፈስ እንደተጻፈ እናውቃለን ነቢያት በዚህ በመንፈስ ቅዱስ ተነድተው እንደተናገሩ እንደጻፉ መጽሐፍ ቅዱስ እንመለከታለን ስለዚህ መንፈስ ቅዱስ አለኝ የሚል ሰው በእርግጥ ይህ ክቡር መንፈስ ያረፈበት ሰው አስቀድሞ እግዚአብሔር በቃሉ ከሰጠው ምስክርነት ጋር የሚቀረን የሚጋጭ ስራ አይሰራም የሚጋጭ ንግግርም መልክትም አመት ለምን ያቆብ 117 እንዲላል በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ወገኖች ዛሬ ሰው ተአምራት ይፈልጋል ፈውስ ይፈልጋል ድንቅ ይፈልጋል ትዳሩ እንዲሻሻል ይፈልጋል ጤናው እንዲፈወስ ይፈልጋል ብዙ እንቆ ቅልሾች እንዲፈቱ ይፈልጋል በረከት ከእግዚአብሔር ዘንድ እንፈልጋለን ችግር የለው ሚወርደው ከሁሉ በላይ ከሆኖ ከአምላክ እንደሆነ ማወቅ አለብን ምን አይነት አምላክ ነው ግን ይሄ መለወጥም በእርሱ ዘንድ ከላይ የለም እግዚአብሔር የሚለው በቃሉ ምንድነው እኔ አልለወጥም ነው በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ እንግዲህ እንደበራብን ብርሃን መጠን ወደዚህ ወይም ወደዚያ በምንዞረው መጠን ምን ይላል የእኛ ጥላ ይሽከረከራል? በእግዚአብሔር ዘንድ ግን እንደዛ አይነት መዞር እንደዛ አይነት መለወጥ እንደዛ አይነት መሽከርከር ቦታ መቀየር የለም አምላክ ልክ በአካባቢያችን እንደምናየው ፀንቶ እንደሚቆመው ተራራና አለት አሉም እንደዛው ነው ተራሮች ዛሬ አንደኛው ተፈጥሯዊ የሆነ ጥቅም አላቸው ሁለተኛው ግን የእግዚአብሔርን ህግ ዘላለማዊነትም ያስተምሮናል ሁሌ ባሉበት ጸንቶ ነው የሚኖሩት መንግስት ይቀየራል ትውልድ ይቀየራል አቤት ሊደረግ ይችላል የተለያየ ነገር ሊሆን ይችላል እግዚአብሔር ግን ያስቀመጠው ያ ተፈጥሮ እግዚአብሔር ማንነቱን የሚገልጥ ስለዚህ ከብርሃናት አባት ይበረከት ይወርዳል መለወጥን በእርሱ ዘንድ ከሌለ ይህ መጀመሪያው መስፈርት ነው ሁለተኛው ትንቢቶቹ ተፈጽመዋል ወይ የተናጋሪው የነቢዩ ትንቢት ተፈጽሟል ወይ የሚለው መፈተኛ መስፈርት ነው ምንድን ነው ይሄ ከእግዚአብሔር ቃል ዘዳግም 21 እንመልከት እንዲለ በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣ ያ ነገር እግዚአብሔር ያልተናገረው ነው ይገርማል ወገኖቼ በብሉ ኪዳን ጊዜ የነበሩ ሐሰተኛ ነቢያት በማን ስም ነው የሚናገሩት በእግዚአብሔር ስም ነው የሚናገሩት በመጨረሻ ዘመን ጌታ የሱስ ክርስቶስ የመሰከረባቸው በእግዚአብሔር ስም ነው ትንቢት የተናገሩት ነገር ግን ያ ነገር እግዚአብሔር ያልተናገረው ነው ይላል ነቢዩ በድፍረት ተናግሮታል እና እርሱን አትፍራው ይላል ድፍረት ነው የምናየው ዛሬ በዚህ ምድር ላይ በአደባባይ በይፋ በድፍረት በእግዚአብሔር ስም የሚሸቀጥና የሚነገድ ነገር ነው የምናገኘው ለትርፍ ለድሎት በኋላ እንደምናየው ለዚህ ዓለም ሀብት የሚነገር ሟርት ይህ ዋጋ ለመቀበል የሚነገር ቃል ይሄ አንደኛው ቅድም ካየነው ጋር የሚመጣው መፈተኛ ነው ትንቢቱ ተፈጽሟል እሺ ከዚህ ጋር ተያይዞ በዘዳግም 13 አንድ የተናገረው ነቢ ትንቢቱ ስለተፈጸመ ብቻ እንቀበላለን ወይ ተጨማሪ ነገሮች እንመልከት በመካከልም ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥ ይላል እግዚአብሔር ቃል እንደነገረህም ምልክቱ ተአምራቱም ቢፈጸም እርሱም ወገኖች እንደተናገረው ምልክቱ ተአምራቱም ተፈጽሟል ዛሬ የሚፈጸሙ ታምራቶች አሉ ወይ ምልክቶች አሉ ወይ አዋሉ ይቀጥልና እንዲላል ይህ ነቢይ ግን እርሱ ቀጥልና ሄደን የማታውቃቸውን ሌሎች አማልክት እንከተልና ምልካቸው ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ተወዱ ዘንድ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢ ቃል ወይም ያን ህልም አላሚ አትስማ በጣም የሚያስደንቅ ቃል ነው የትልቅ መስፈርት ነው ተናግሯል ሆኗል ከዚህ በኋላ የሰው ልብ ወገኖች የመሸነፍና ያ ተናጋሪ የሚለውን ነገር ወደ መከተል አዝማሚያ ይሄዳል ምክንያቱም በረከትን ፈልጓል ሰው በረከትን አግኝቷል የሚመስል ፎስን ፈልጓል ፎስ አግኝቷል ፎስ የሚመስል ተአምራትን ፈልግ ተአምራት የሚመስል ስለዚህ ያ ሰው ያ ነቢ ምን አለ የእግዚአብሔር ቃል ተሽራ ሄደን ሌላ አምላክ እናምልክ የመጀመሪያው እግዚአብሔር ትእዛዝ ምንድን ነው የሚለው ከኔ በቀር ሌላ አምላክ አይሆንል ይህንን ግን ተላለፍ ነው የሚለው ስለዚህ ቆም ብለው ሰው መጠየቅ ሲገባው የሚከተል ከሆነ እውር ውረን እንደሚመራ ወደ ገደል መሄድ ይሆናል ይህ ለምንድን ነው እግዚአብሔር ሆይ አንተ ሳት ፈቅድ መቼ የሚሆን ነገር የለም በስምህ ተናግሯል የተናግረው ሆኗል ታምራቱ ተፈጽሟል አሁን ግን የእግዚአብሔር ቃል ተሽሯል ስላለ እንዴት ነው ይሄ እንዲሆን የፈቀድከው ለምንድን ነው ሲል አንድ ሰው ወይም ብሎ ቢጠይቅ አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱ ዘንድ ያውቅ ዘንድ ነው አምላካችሁ ይህንን ሊፈትናችሁ ነው ወገኖች ጌታችን የሱስ ክርስቶስ በቃሉ ምንድን ያለው ብትወዱኝ ትእዛዜን ምንበሉ ጠብቁ እግዚአብሔር አምላክን በፍጹም ልብ በፍጹም አፍሳብ በፍጹም ነፍስ በፍጹም ኃይል ውደድ ፍቅር መውደድ ምን ማለት ነው ምን ማለት ነው መታዘዝ ማለት ነው ወገኖች እኛ በመዝሙራችን ብዙ ስለዘመርን ብዙ ስለጻፍንለት ብዙ ቆመን ስለሰበክን ብዙ በረሃ አቋርጠን ወንጌልን ስለሰበክን እግዚአብሔርን እንወዳለን ማለት አይደለም እግዚአብሔርን እንወዳለን ማለት መጀመሪያ ይህንን ሁሉ ከማድረጋችን በፊት ቀልብጭ ብሎ የተቀመጠውን ቃል እንታዘዛለን ወይ ነው በመጨረሻ ዘመንም ጌታ የሱስ ክርስቶስ አጠር አድርጎ የሚጠይቀው ጥያቄ ታዛችኋል ወይ በፍርድ ቀን ትልቁ ጥያቄ ይሄ ነው የቱን ነው ሲባል የዛ የፍርድ መለከት ተደርጎ የሚቀመጠው ዛሬ ሴጣን ተሽሯል የሚለው የእግዚአብሔር ቃል ነው ስለዚህ በዚህ ዘመን እየሆነ ያለው ብዙ ምልክቶችና ድንቆች እየተፈጸሙ በህይወታችንም ይህንን እያየን ያለን አንዳንድ ሰዎች ልንኖር እንችላለን እግዚአብሔርን እንወዶ አንወዶ ዘንድ ምክንያቱም እነዚህ ይህንን ታምርና ድንቅ ያመጡ ሰዎች የእግዚአብሔር ቃል በኋላ ላይ ምን ይላሉ ተሽሯል ይላሉ ትይዟችኋላቸሁ የእግዚአብሔርን ቃል በደንብ ይዛችሁ እነዚህ ሰዎች በቅርብ ብትፈትኑ የእግዚአብሔር ህግ ላይ ያላቸውን ጥያቄ ያላቸውን አቋም አስተምሮ ስትመለከቱ በእርግጥ ለፈተና የመጠ ጉዳይ እንደሆነ እንመለከታለን እንደዚህ ቃል አምላካችሁን እግዚአብሔርን ተከተሉ ይላል ቃሉ እርሱንም ፍሩ ትዛዙንም ጠብቁ ቃሉንም ስሙ እርሱንም አምልኩ ከእርሱም ጋር ብንበሉ ተጣበቁ ይህ ታላቁ ተጋር ነው ይህ ወደ ሰማይ የምንሄድበት ቀጭኑ ጠባቡ የህይወት መግቢያ ደጅ ነው ጳውሎስ እንደሚናገረው እንዲሁ በቀላሉ የእግዚአብሔር መንግስትን መግባት እንደሌለ ነገር ግን እስከ መጨረሻው የሚጸና እንደሚድን ይናገራል እዛ ዳግም ላይ ቀጥለን ስናይ እንዲ አምላክ እግዚአብሔር ተሄድባት ዘንድ ካዘዘ መንገድ ሊያወጣ ከግብፅ ምድር ካወጣችሁ ከባርነትን ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯል እና ያ ነቢይ ወይ ያ ህል ማላሚ ይገደል እንዲሁም ክፉውን ነገር ከመካከል አርቅ ነው የሚለው ክፉ የሆነው ሀሰተኛ ትንቢት ከመካከላችን መራቅ ያለበት ይሄ ሀሰተኛ ነብይ የተላከው ታምራትና ድንቅ ያደረገው በኋላ እንደምንመለከተው ከሰማይ እሳት እስኪወድ ድረስ ይቀጥላል እግዚአብሔር እንድንሄድ ካዘዘን ትዛዝ ሊያወጣል ወገኖች የተጋርለው ዋናው ማዕከል አሁን እግዚአብሔርን እናምልክ አናምልክ እንወድ አንወድ ምናውቀው ከእግዚአብሔር ቃል ከህጉ የተነሳ ይህ ነው ትልቁ አሁን መፈተኛ የታማኝነት መለኪያ የሆኑ በዚህ ዘመን ከግብፅ ምድርም ወይም ከባርነት ከአጣትም ያወጣንን አምላክ ከኛ ሊለይ የተላከ መልእክት ነው ያንን መቃወም ያስፈልጋል ሶስተኛው የእግዚአብሔር እውነተኛ መልእክተኞችን ካልሆኑት የምንለየው መልእክቱን ውሸት የሆነ እውነት የምንለየው መንፈሳዊን ፍሬ በመፈተን ነው የእግዚአብሔር ቃል ማቴዎስ 7 15 እንዲ ይላል የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያቶች ምንበሉ ተጠንቀቁ እንግዲህ የበግ ለምድ አለ ከላይ ይለብሳል ነገር ግን ውስጡ ምንድን ነው በግ አደለ ስለዚህ እንደ በግ የጨዋ ሁሉ ወገኖች በግ አይደለም ማለት ነው ተኩሏም የበግን ልብስ ለብሶ ለምድን ወይም ቆዳ ለብሶ እንደ በግ ሊጨው ይችላል ነገር ግን በቃሉ ስንለየው ምንድን ነው ውስጡ ነጣቂ ተኩላ ነው እንዴት እናውቃለን ጌታ ሆይ ብንል ከፍሬያቸው ታውቋቸኋላችሁ መንፈሳዊ ፍሬ ከእውነተኛው ከእግዚአብሔር መንፈስ መሞላት የተነሳ የሚመጣ ፍሬ ከእሾ ወይን ከቁርንችትስ በለስ ይለቀማልን እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል አያችሁ ዋናው ግንዱ ነው ከወይኑ ግንዱ ጋር ተጣብቀዋል ወይ እነዚህ ሰዎች ዋናው ከታች የተሰራው ወይም የተዘረጋው ስር ነው ስሩ በእግዚአብሔር አለት ላይ ተመስርተዋል ወይ በክርስቶስ ላይ ቆሟል ወይ ክፉም ዛፍ ክፉ ፍሬ ያደርጋል ይላል እና ከላይ ያለውን ብቻ አይተን ነው ከላይ ያለውን ብቻ ሰምተን አንቀበል ነው እንግዲህ መንፈሳዊ ፍሬ በገላትያ አምስት ላይ ቁጥር ሀያ ጀምሮ ስታዩ ታገኙታላችሁ የመጀመሪያው ፍቅር ነው ሰላም ደስታ ያለ ይቀጥላል ፍቅርም እንደሆነ ተመልክተናል ብትወዱኝ ትዛዜን ጠብቁ እግዚአብሔርን መውደድ በፍጹም ሀሳብ በፍጹም ልብ በፍጹም ነፍስ በፍጹም ሀይል መታዘዝ ማለት ነው ምክንያቱም እግዚአብሔር ላስቀመጠው ፍቃድ ሁሉ የማንታዘዝ ከሆነ እግዚአብሔርን እንዴት እንደምንወደው እንዴት እናውቃል ሌላ ምንም መለኪያ የለው ለፍቅር ትልቁ መለኪያ ፕሪንስፕሉ መርሁ ምንድነው መታዘዝ ስለዚህ ያ መልክት ያ የመጣ መልእክት ወይም መልእክተኛው በዚህ ፍሬ የበለጸገ ነው ወይ እግዚአብሔርን በመታዘዝ ፍቃዱን በመታዘዝ እነዚህን ነገሮች መፈጠን ያስፈልጋል ማለት ነው በማቴዎስ 7 15 20 የእግዚአብሔር ቃል ሲቀጥል እንዲላል መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻሉም። መልካም ፍሬ የማያደርግ ዛፍ ሁሉ ምን ይላል ይቆረጣል አያችሁ ወደ እሳት ምን መጨረሻው ይጣላል ስለዚህም ከፍሬያቸው ታውቋቸዋላችሁ ፍሬን ለመለየት ጊዜ እንወስዳለን ዛሬ የሩጫ ጊዜ ነው በመንገድ ዳርም የሚሰሩ ምግቦች እነዚህ ፋስት ፉድ የሚሉትም በስተዋል ሰው ምግብ እንኳን በስነ ቀስ ብሎ አብስሎ ለሰውነት የሚጠግንን ነገር ለመመገብ ጊዜ የለውም ሩጫ ነው ስራ ነው ትምህርት ነው የትዳር የልጆች የቤተሰብ ጉዳይ ነው ቢያስጨንቀው ብዙ ጊዜ ቆም ብሎ የእግዚአብሔርን ቃል መርምሮና ፈት ነው በዛ ላይ ተክዞ ጸልዮ ተንበርክኮ እግዚአብሔርን እንዲገልጥለት እውነቱን የሚወስድ ጊዜ ጊዜን የሚወስድ በዚህ ዙሪያ የሚያጠነጥን ማን ነው ወገኖች ዛሬ ራሽ ራሽ ሩጫ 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 የበዛበት ምድር ነው ነገር ግን በእግዚአብሔር መንግስት እንዲአይነት ነገር የለም እግዚአብሔር የትግስት አምላክ ነው እግዚአብሔር የእርጋታ አምላክ ነው እግዚአብሔር የሰላም አምላክ ነው የውከት አምላክ አይደለም እግዚአብሔር ግልጽ የሆነ ቅልብ አለውን ቃል የሰጠን ግራ መጋባት በሱ ዘንድ የለም ጊዜ ይሰጠናል ዛሬ መሮጣ አስፈልግም በተለይ ከሰባቱ ቀን አንደኛውን በተለየ ሁኔታ ከእግዚአብሔር ቃል ጋር ጊዜ እንድንወስድ ከእሱ ጋር ጊዜ ሰባተኛውን ቀን ሰንበትን ሰጥቶናል ይህንን ስለሚያውቀ እግዚአብሔር ቆም ብለን ከአዙሪታችን ከሽክርክራችን ወጣ ብለን ጊዜ እንድንወስድ ማለት ነው መንፈሳዊ ፍሬን በምንመለከትበት ጊዜ በማቴዎስ አራት ቁጥር ስምንት ቅድም መግቢያ ላይ ያስቀምጥ ነው ሴጣን ፈታኝ ክርስቶስን መጥቶ በሚፈትንበት ጊዜ የተናገረውን እንመለከታለን ማቴዎስ አራት ስምንት ላይ እንዲ ላለ ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው የዓለምንም መንግስታት ሁሉ ክብራቸውንም አሳየው ይላል ወገኖች መጀመሪያ ሴጣን የሚያደርገው ማሳየት ነው አዳምና ሔዋን በተለይ ሔዋንን ያችን አትቢ ወይም አትብሎ የተባሉትን ዛፍ እንዲያዩ ነው ያደረገው በምን አይነት እይታ እግዚአብሔር መጀመሪያ በሰጣቸው እይታ አይደለም እግዚአብሔር በሰጣቸው አመለካከት አይደለም በቃሉ መነፅር አይደለም እንዲያዩ ያደረገው እሱ በሚናገረው ቃል እንዲያዩ አመለካከታቸው እንዲቀየር ከዚህ በፊት የነበራቸው ግንዛቤ እንዲለወጥ ነው የሚያደርገው ሞት የሆነውን ህይወት አስመስሎ ክፉ የሆነውን መልካም አስመስሎ ጨለማ የሆነውን ብርሃን አስመስሎ ጥቁር የሆነውን ነጭ አስመስሎ ውሸት የሆነውን እውነት አስመስሎ የሚያሳየው ስለዚህ ይህንን ዘዴ በሚጠቀምበት ጊዜ መጀመሪያ አሳየም። ወገኖች በአይናችን የምንመለከተው ነገር ይገዛናል ሀሳባችን ምኞታችን በምናየው ነገር ላይ የሚመሰረት ከሆነ ያ ለሴጣን ጥሩ የማሳሳቻ መንገድ ከፍቷል ማለት ነው ነገር ግን በማይታየው በእግዚአብሔር መንፈስ ላይ በእምነት የምንቆም ከሆነ ክርስቲያን አማኝ እንደዛ ሊሆን ነው የተጠራው በቃሉ ላይ የምንቆም ከሆነ ማንም ከኛ መካከል ጌታን በአካል በአይን ያየው የለ ነገር ግን በምን አይተነዋል በቃሉ በመጽሐፍ ቅዱስ አይተናል ስለዚህ ያንን ቃል አምኖ መኖር ነው ካስፈለገ መሞት ነው ክርስትና አሳየው ከዛ በኋላ ወድቀህ ብትሰግድልኝ ይህን ሁሉ እሰጣለ ወገኖቼ እንግዲህ ዛሬ በብዙ ስክሪኖች እኛም በአይናችን በተለያዩ ከተሞች በዓለም ታዋቂ በሆኑ ስፍራዎች ሰዎች ሄደው የሚያዩት ነገር አለ ነገር ግን ሴጣን የዓለምን ሀብት የአንድ ከተማ የአንድ አገር አይደለም በተለይ በዛ ዘመን በወርቅ ያቆጠቆጡ ተላላቅ የሆኑ ህንፃዎችን ቤተ ከተማዎችን ሀብትን ያሳየው ምን በልልኝ ግን ምን በልልኝ ስገድልኝ ዛሬ ክርስቶስ የሱስ ሄን እንዳሸነፈ እናውቃለን ያን ጊዜ የሱ አንተ ሴጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው አያችሁ ሰይጣን የዚህ ዓለም ሀብት ዝና እና ብልጽግና ሰባኪ የሆነ ሐሰተኛ ነቢ ነው ዛሬ ለሰዎች የሚሰበቀው ትልቁ ስብከት ማለት ነው ግልጽ የሆነው የእግዚአብሔር ቃል ነው ግልጽ የሆነው የእግዚአብሔር የቃሉ የህጉ ስታንዳርድ ወይም መርህ መመሪያ ነው የሰማይ ባህሪ የእግዚአብሔር ማንነት የህይወት ነፀብራቅ ያ ህይወታችን እንዲታይ ነው የሚሰበቀው ባህርያችን እንዲገነባ ነው የሚሰበቀው ወይስ የዚህ ሀብት ስለ ጤና ስለ ብልጽግና ስለ ዝና ስለ ድሎት ስለ ቤት ስለ መኪና ስለ ብር ስለ ዶላር ስለዛ አለ ወይ የሚሰበቀው ወድቀ ብትሰግድልኝ ይህንን እሰጠል ወገኖች እውነቱ ዛሬ ሰዎች ለሴጣን ከመስገዳቸው እየተነሳ ምንም እርካታ የሌለውን ሀብት ለማጋበስ በስግብግብነት በንፉግነት በራስ ወዳድነት ሩጫ ላይ ናቸው ይህ ነው የቴሌቪዥን መስኮቶችን አጨናንቆ ያለው መልክት ያን ጊዜ ኢየሱስ ሂድ አንተ ሴጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል እግዚአብሔር ቃል በያቆብ ምራፍ አራት ላይ ለእግዚአብሔር ተገዙ ይላል ዲያብሎስን ተቃውሞ ከእናንተ ሸሻ ወደ እግዚአብሔር ቅርብ ወደ እናንተ ይቀርባል ምን ማለት ነው የእግዚአብሔር መገኘት ባለበት ሴጣን ይንቀጠቀጣል ይፈራል እኛ በእግዚአብሔር መገኘት ውስጥ እንዴት መኖር እንችላለን ለእሱ ሀሳብ ስንገዛ እግዚአብሔር ከኛ ጋር ይሆናል እግዚአብሔር ባለበት ሴጣን ሊኖር አይችልም ያኔ ሴጣን ተቃወምን ማለት ነው ሸሸ ማለት ነው ራቀ ማለት ነው ከማን ነው ቀርበን ያለ ነው የእግዚአብሔርን ቃል ሰይፉን መዘን ተጽፏል ብለን የምንመልሰው መች ነው ወይስ እየመለስን ነው ወይ አያችሁ ይሄ ትልቁ ሀሰተኛ ነቢ እንደሆነ እንመለከታለን ፍሬው የታወቀ አራተኛው መስፈርት እውነተኛ የእግዚአብሔር መልክተኞችን ካልሆኑት የምንለየው የክርስቶስ ስጋ መልበስ እውቅና ተሰቶታል ወይ በዛ መልክት በዛ ትምህርት አንደኛ ዮሐንስ አራት ሁለት ላይ እግዚአብሔርን ቃል ስና እንዲላል የእግዚአብሔር መንፈስ በዚህ ታውቃላችሁ አያችሁ በዚህ ፈተናችሁ ታውቃላችሁ መርምራችሁ ታውቃላችሁ ትለያላችሁ ነው ስለዚህ ይሄ መጽሐፍ ቅዱሳዊ መር ነው ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ወገኖች ይህ የመጀመሪያው ምጽት ነው የመጀመሪያውን ምጽት ወይም የኢየሱስ ክርስቶስን የመጀመሪያውን መምጣት ከድንግል ማርያም መወለዱን ለዓለም መድህን መድኃኒት ሆኖ መቅረቡን ሰዎች እንዳይቀበሉ ብዙ የስተት ትምህርቶችን ከንብተዋል። እሱ በስጋ አለመጣ በሱ የስጋ መልበስ በመለኮት ሰብአዊነትን ይዞ ይንን ሁለቱን አዋህዶ በኢየሱስ መገለጡን ሰዎች እንዳያውቁ እንዳያምኑ የስህተት ትምህርትን ሲዘራ ነበር ይህም የክርስቶስ ተቃዋሚ መንፈስ ነው ይህም እንዲመጣ ሰምታችኋል አሁንም እንኳን በዓለም አለ ይላል ሐዋርያው ዮሐንስ በዛ መልእክት ውስጥ ዛሬስ ሁለተኛውን ምጽት ለማሳሳት የመጀመሪያውን ምጽት ለማሳሳት ሰዎች እንዳያውቁ የስተት ትምህርትን በመገንባት እንደሰራ ሁሉ የሁለተኛውንም ምጽት ሰዎች እንዳያውቁ በመስራት አሰተኛው ነቢይ በዚህ ዙሪያ ትምህርቶችን ገንብቷል በአሰተኛ ነቢያት ውስጥም ይህን ነው የምታዩት ስለ ዳግም ምጽቱ ምንድነው የሚያስተምሩት ስለ መጀመሪያው ምንድነው የሚያስተምሩት ጌታችን የሱስ ክርስቶስ በዚህ በዳግም ምጽቱ ብዙ የስተት ትምህርቶች እንደሚመጡ ተናግሯል ምልክቶችን ተናግሯል ወገኖች ሴጣን ያኔ መጀመሪያ መጽት ላይ የነበሩ ሰዎችን በሰው ልጅ አመጣጥ ላይ በእግዚአብሔር ልጅ አመጣጥ ላይ ስጋ በመልበሱ ላይ የስተት ትምህርቶችን ከገነባ አንድ አይነት ስትራቴጂ ደግሞ ዳግም ምጽት ላይ እንዴት እንደሚመጣ በተለይ እንዴት እንደሚመጣ እግዚአብሔር ቃል ያስቀመጠውን በማሳሳት ብዙዎችን ወደ ጥፋት እየመራ ነው ለዚህ ነው የድብቅ ንጥቀት ስክሬት ራፕቸር የሚለውን ትምህርት ያቋቋሙ በራይ ዮሐንስ ምዕራፍ አንድ ላይ ጌታችን የሱስ በሚመጣበት ጊዜ አይን ሁሉ ያየዋል የወጉትም ያዩታል ተብሎ ተጽፏል በሐዋርያ ሥራ ምዕራፍ አንድ ላይ ስንመለከት እነዛ የገሌላ ሰዎች ሐዋርያት ጴጥሮስ ጌታችን ወደ ሰማይ በሚሄድበት ጊዜ አንጋጠው አዝነው በሚተክሱበት ጊዜ መላእክቶች መጡና እናንተ የገሌላ ሰዎች ለምን ወደ ሰማይ ትመለከታላችሁ አሁን እሱ እንደሄደ እንዳያችሁ ሲመለስ ትመለከታላችሁ ልክ እንደዚሁ ይመጣል በድብቅ ለተወሰኑት ይመጣል ለሌሎች አይመጣም የሚል ትምህርት የለም ኬት መጣ ይሄ ትምህርት አያችሁ ይሄ ብዙሃኑን ለማሳት በሴጣን የተፈጠረ የተፈለሰፈ የስጠት ትምህርት በመታየት ልክ አንድ መብረቅ በሚበርቅበት ጊዜ ከምዕራብ ወደ ምስራቅ እንደሚታይ አይን ሁሉ የሚያያየዋል ያንን መብረቅ ጌታችንን በሚመጣበት ጊዜ በድብቅ አይደለም ለሁሉም እየታየ ነው የሚመጣው? ነገር ግን ቤተክርስቲያን በድብቅ ትነጠቃለች የሚለውን ሴጣን ያስተምራል የሚድኑ ብቻ ናቸው ጌታችን ሲመጣ የሚያዩት ሌላው ግን በምድር ላይ ምን ይላል በህይወት ይቀጥላል ይላል ሴጣን ጌታችን በሚመጣበት ጊዜ ይህ መጽሐፍ ቅዱስ ላይ የለም የእግዚአብሔር ቃል በጴጥሮስ ሲናገር በተለይ ጌታችን የሱስ ክርስቶስ በሚመጣበት ጊዜ እች ምድር በእሳት እንደምትጠፋ ይናገራል ወይም ያ ቅድስናው ያ በአባቱ ክብር ከሰማይ መላእክት ጋር የሚመጣው መምጣቱ በምድር ላይ እንደገና ህይወት የሚያስቀጥል አይደለም የዳኑትን ከእሱ ጋር አንድ ሺህ ዓመት ያንክሳል ምድር ግን ምድረ በዳ ትሆናለች ባዶ ትሆናለች ለዛ ነው ሴጣን በምድረ በዳ ለአንድ ሺህ ዓመት በምድር ላይ የሚታሰረው ያ የሚፈትነው ሰው የለም የሚያሳስተው ሰው የለም ኃጢአት የሚያሰራው ሰው የለም ሴጣንና መላእክቱ ብቻቸውን የሰሩትን ስራ ወደኋላ እንዲመለከቱ የሚደረግበት ዘመን ነው እንጂ ህይወት በምድር ላይ ለሰባት ዓመት ይቀጥላል የሚለው ትምህርት ጌታችን ከመጣ በኋላ የቱ ጋ ነው እየተነገር የለም ጌታችን በመምጣቱ ብርሃን በአፉስ ትንፋስ የሚያጠፋው ክፉ ያስተማረው ትምህርት ነው ብዙ ጊዜ ዳግም ምጽቱ ላይ ክርስቲያኖች ምንም አይነት ምን ፈተና አያዩ ችግር አያዩ መከራ አያዩ ምጽቱ ከሆነ በኋላ ሰባት ዓመት ቅዱሳን ከክርስቶስ ጋር በሰማይ ሆነው ሰባት ዓመት አለ አንድ ሺህ ዓመት ነው የሚነግሱት ምድር ላይ ግን እነዚህ ደግሞ የቀሩ ሰዎች ሀሳዊ ክርስቶስ ያ አውሬ በሰለሞን መቅደስ በኢየሩሳሌም ይገለጥና ያሳድዳቸዋል ያኔ በመከራ የሚድኑ ይሆናሉ በሴፍ የሚድኑ በእሳት የሚድኑ ይሆናል ክርስቲያኖች መከራ ያመልጣሉ ነው ከችግር አስቀድመው ይነጠቃሉ ነው ወገኖቼ ይህ የት ነው የተነገሩ በማን ህይወት ነው የሆነ እግዚአብሔርን ቃል ስንመለከት እና አብርሃምን ስንመለከት ከተጠሩ በኋላ ብዙ ችግር አሳልፏል ተስፋ የተገባ አላቸው ምድር እስኪገቡ ድረስ እነ ዮሴፍን እንመልከት ዮሴፍ በወንድሞቹ ተሸጠ ወደ ግብፅ ባህሪያ ሆኖ ሄደ ከዛ በኋላ የጢፋራ ሚስት በሐሰት ከሳው እስር ቤት ወረደ መከራ አየ የግብፅ ጠቅላይ ሚኒስተር ከመሆኑ በፊት መጀመሪያ ባህሪያና እስረኛ መሆን ነበረበት በወይኒ ዛሬ ተፈጥሮን ብና ልጅ ከመወለዱ በፊት እናት ምን ትላለች ታምጣለች ምጥ ይቀድማል ብዙ ጊዜ ከመከራ በፊት መዝሙር አይመጣም ከመከራ በኋላ ከችግር በኋላ ምክንያቱም ችግርና መከራን ሞትን ሰውን ማጣትን መታመምን በሽታን አንድ ነገርን ማጣትን የተመለከቱ ሰዎች ናቸው መዝሙር የሚዘምሩት የሙሴንና የበጎን መዝሙር ለመዘመር ካስፈለገ ልክ እንደ ሙሴ እንደ ማለፍ ያስፈልጋል ሙሴ ከእግዚአብሔር ህዝብ ጋር መከራን መቀበል መረጠ ይላል መጽሐፍ ቅዱስ የፈሮን የልጅ ልጅ ከመባል ይልቅ በእምነት የማይታየውን ተመልክቷልና ያንን ሊገባበት ያለውን ከተማ ርስ ተመልክቷል ጌታችን እንመልከተው ከዙፋን በፊት ምንድ የቀደመው መስቀል ነው ከዛ ከአክሊል የክብር አክሊል ከመያዘ በፊት የሾ አክሊልን ነው የለበሰው ሐዋርያትን እነ ጳውሎስን ነቢያቶችን እንመልከት እነ ጴጥሮስን ተሰይፈዋል እነዚህ ሰዎች በብዙ መከራ ወደ እግዚአብሔር መንግስት ልንገባለን ይላል ጳውሎስ አያችሁ ዳግም ምጽቱን በማሳሳት ሰይጣን በሰተኛ ትድሚትና በሰተኛ ሐዋርያት ትምህርት ሊያሳስተን አይገባም እብራን 12 ብራን 12 ሁለት እንዲላል እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጦ አላያችሁ ነውርን ንቆ ከነውር ከኃጢአት ከፈተና ጋር ተጋፍጦ በፊቱም ስላለው ደስታ በመስቀል ላይ ታግሶ መከራን ተቀብሎ መጨረሻ ላይ ነው ወደ እግዚአብሔር ዙፋን ወደ ቀኝ የሄደው እኛ ክርስቲያኖች ከሆነ የክርስቶስን መንገድ ነው የምንከተለው ሌላውን የምንከተል ከሆነ ሌላው እንደሰበከ ቀቢ ተስፋ አጉል ተስፋ ተስፋ ልናደርግ እንችላለን በራይ 13 11 ላይ ይህ ሀሰተኛው ነቢይ በዚህ አይነት ሁኔታ ተገልጧል ትምህርቱን ሰብሰብ ብያረግን ወደ መጨረሻው ስንሄድ ሌላም አውሬ በምድር ሲወጣ አየው ይላል መጀመሪያውን አውሬ ከባህር ሲወጣ ዋር ዮሐንስ ከቁጥር አንድ ጀምሮ ተመልክቷል አሁን ሁለተኛው አሬ ነው የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት እንደ የሚናገር ነበረ ይህ አውሬ የበቅ ቀንዶች የሚመስሉ የበቅ ቀንዶች አሎት አይለም አስመሳይ ነው ማንን አስመሳይ በግን አስመሳይ አዋሪያው ማን ነው መጥመቁ ዮሐንስ ጌታችን የሱስ ክርስቶስ ወደ ዮርዳኖስ ወንዝ በሚመጣበት ጊዜ እን የዓለምን አጥያት የሚያስወክድ የማን በግ የእግዚአብሔር በግ ብሎታል በእርግጥ በብሉ ኪዳንም የሚሰዉ በጎች ሁሉ የሚያመላክቱት ይህንን በግ ነበረ በኋላም እንደ በግ በሸላቶቹ ፊት እንደሚታረድ በመስቀል በቀራኔው ኮረብታ ላይ የታረደው እና ያንን የበግ ባህር የዋህነት ትትነት ትግስትን እግዚአብሔርን ማመንን ባህር ያየንበት የእግዚአብሔር ባ የሱስ ነው ይህ አውሬ ግን በግ ይመስላል ወገኖች አውሬ ነው ግን ማንነቱ እንደውም በኋላ እንደምን ይናገራል እንደ ዘንዶ ይናገራል በተለይ ይሄ ሁለተኛ አውሬ የሚሰራውን ስራ በክርስትና ስም ማለት ነው በበጉ ስም ማለት ነው አያችሁ ሀሰተኛ ነቢ ከብሉ ኪዳን ጀምሮ ተመልክተል በእግዚአብሔር ስም ቢናገር ነው የሚለው በኋላም ጌታ ሆይ በስንህ ትንቢት አልተናገርንምን ስለዚህ በበጉ ስም በበጉ አምሳል ይሰራል ነገር ግን ውስጡ ምንድነው ነጣቂ ተኩላ ነው አውሬ ነው እንደ ዘንዶ ነው የሚናገረው ሀሰተኛ ነቢ ነው የሀሰተኛው ነቢ መንፈስ እነዛን የተናገርናቸውን ቅድም ያየናቸውን ሁሉ በሙላት በምድር ላይ ይህንን መንፈስ ለሀሰተኛ ነቢያትም የሚያከፋፍለው ማለት እንችላል እነሱንም ተቆጣጥሮ የሚሰራ ሶስት እንዲ ራይ እሳትንም እንኳን ከሰማይ ወደ ምድር በሰው እስኪያወርድ ድረስ ተላላቆችን ምልክቶች ያደርጋል በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ምን ይላል ያስታል ወገኖች አውሬ የሚለውን በሌላ ክፍልም እንመለከተዋለን መንግስት ነገር ግን ይህ መንግስት የምን ስራ ነው የሚሰራው የፖለቲካ ስራ ብቻ አይደለም የመጀመሪያውም ከውሃ የወጣው በራይ ምዕራፍ 13 ቁጥር አንድ እስከ አስር ድረስ የምናየው አውሬ መንግስት የመጀመሪያውም አውሬ ፖለቲካዊ እና ሃይማኖታዊ ባህር ያለው ሁለተኛውም አውሬ ፖለቲካዊ መንግስት ነው አሁ የሚለው በዳንኤል ምራፍ ሰባት በተለያዩ ስፍራዎች መንግስት እንደሚወክል የእግዚአብሔር ቃል በግልጽ ያስቀምጣል ከዛ በኋላ ግን ተአምራትን ያደርጋል ድንቅን ያደርጋል ምልክትን ያደርጋል አያችሁ እሳትን እንኳን ከሰማይ ወደ ማውረድ መንግስትና ሃይማኖትን የያዘ ክርስቲያን የሚል መንግስት ወይም የበግ መልክን የያዘ መንግስት በተለይ ከዋ ሳይሆን ከምድር የወጣው ማለት ነው ከውሃ የወጣው እንግዲህ ውሃን በራይ ራፍ 17 ቁጥር 15 ስንመለከት ያያቸው ውሃዎች አዛብ ቋንቋ ወገኖች ነገዶች ናቸው ህዝቦች ናቸው ይላል እንግዲህ ውሃ ብዙ ህዝብ ያለበትን ስፍራ የሚወክል እንደሆነ እንመለከታለን በዳንኤል ምራፍ ሰባት ምነዚ አውሬዎች ከውሃ ሲወጡ ዳንኤል ተመልክቷል ከምድር የሚወጣው ግን አውሬ ይህ ህዝብ ብዙ ችምችም ያለ ህዝብ ከሌለበት ስፍራ የሚወጣ ነው። ወገኖች ይህንን መስፈርት ይዘን በኋላ እንመለከታለን ይህ የሚወክለው ፕሮቴስታንት አሜሪካን ነው በተለይ ክርስቲያን ክርስትናን ክርስትናንም በዓለም ላይ አስፋፋለሁ እውነተኛውን መንገድ አሳያለሁ የምትለው በዓለም ላይ ብዙ ሚሽናሪዎችን በመላክ የምትታወቀው አሜሪካ ናት ነገር ግን አሜሪካ ዛሬ የክርስትና እምነትን ይዣለሁ አባቶቼ በእግዚአብሔር ህግ ላይ ተመስረቶችን ምድር አቋቁመዋል ህገ መንግስታችን የእግዚአብሔርን ቃል መሰረት ያደረገ ነው ቢሉም እንደምን እየተናገረ ነው ያለ በምድር ላይ ማን የአቻ ፆታ ጋብቻን በማስተዋወቅ እርኩሰትን በማስተዋወቅ በአሜሪካ ከፍተኛ ፍርድ ቤት ጠቅላይ ፍርድ ቤት ሱፕሪም ኮርት ህግን በማውጣት ምክንያቱም መንግስት የሚናገሩ በምንድ ነው በህጉን በድንጋጌውን በህዝብ ተኳያሽ ምክር ቤት ጸድቆ በሚወጣው ህግ ነው ስለዚህ እንደ ዘንዶ እየተናገረ ያለ ለዓለም ይህንን እየተናገረ ያለ መንግስት እንደገናም ደግሞ ሃይማኖትን የያዘ ይሄ በክደት ውስጥ ያለው ፕሮቴስታንት አሜሪካ እንደሆነ እናውቃለን ይህ ሀሰተኛው ነቢይ በእሱ መንፈስ ዓለምን ያስታል ብዙዎችም ይህንን መንፈስ ነው የሚከተሉት ታላላቅ ምልክት ያደርጋል እሳት እስከ ማውረድ ድረስ እንግዲህ እግዚአብሔር ነቢይ ነቢዩ ኤልያስ ስለ እሳት ስናወራ በብሉ ኪዳን በተለይ በአንደኛ ነገስ 1718 ጀምራችሁ ስታዩ የተስቢያዊን ኤልያስን ታገኛላችሁ እና በዛ በቀርሜሎስ ተራራ ላይ እግዚአብሔር አምላክ ከሆነ ወይም በዓል አምላክ ከሆነ ለአንዳቸው ስከዱ በሁለት ሀሳባት ካለ በኋላ እግዚአብሔር ዛሬ ማን እንደሆነ ይታወቅ ስለዚህ እኔም ጸል ያለው እነዛ የሚጸልዩ በእሳት የሚመልሰው እሱ አምላክ ተብሎ ይጠራ የሚለውን ነው ያስቀምጠው ስለዚህ ኤልያስ በጸለይበት በትንሽ ሰከንድ ጸሎት እግዚአብሔር መልሱን ሰጠ እነዛ ስተኛ ነቢያት ቀኑን ሙሉ ጮሁ ምንም የሚሰማ ድምፅም የለም ወፍም የለም የእሳት የተጫረ አንድ ነገር እንኳን የለም እንኳን እሳት ሊነድ ይህ ግን አሰተኛ ነቢ እሳትን ያወርዳል። ከዛ ምን ይላል ታላላቅ ምልክት ያደርጋል ከዛ ከተሰጡት የተነሳ በምድር የሚኖሩትን ምን ይላል ያስታል በአውሬውን ፊት ነው የሚያደርገው እንግዲህ የመጀመሪያው አውሬ ከውሃ ውስጥ የወጣው በእግዚአብሔር ላይ የስድብ ቃለን የሚናገረው አንበሳን የሚመስለው ድብን የሚመስለው ነብርን የሚመስለው ያ የመጀመሪያው አውሬ የሮም ጳጳሳዊ ኃይል እንደሆነ እናውቃለን ይህን እነ ማርቲን ሉተር እነ ጆን ካልቪን ከዛ በፊት የነበሩት እነ ጀሮም እነ ዊክሊፍ ያስቀመጡት እውነት ነው እውነተኛው የፕሮቴስታንት ታድሶ መሪዎች እነሱን እና ወንጌልን ሲያሳድድ የነበረውን የሮም ጳጳሳዊ ስርዓትን ወገኖቼ ያንን ቢሮውን ያንን ትምህርት ነው ሰዎችን አይደለም በዚህ ሰዓት የምንወግሰው ወይም የምናወግዘው ትምህርትን በእግዚአብሔር ቃል መለየት ነው የሮም ጳጳስ እንደሆነ ለይተዋል ከውሃ ይሄ የአሜሪካው ፕሮቴስታንት ነው እነዚህ ሁለቱ የሚሰሩትን ስራ ነው ስለዚህ በአውሬውም ፊት በየትኛው አውሬ በመጀመሪያው አውሬ ፊት ምን ያደርጋል ምልክት ያደርጋል ተአምራት ያደርጋል ምን ለማለት በምድር የሚኖሩትን ለማሳት ሴጣን በዚህ ሰዓት ወገኖቼ የተቻለውን ያህል በማሳሳት የራሱ ጎራ ውስጥ ያስገባል ስራውን በደንብ ተመልከቱ የተቻለውን ያህል በዝንጉነት በአጉል እምነት በሐሰተኛ ነቢያት በምልክቶችና በድንቆች ብዙ ህዝብ በራሱ ጎር ያሰልፋል መጨረሻ ላይ ደግሞ በዚህ ቡድን ውስጥ ያልገባውን በማስገደድ በጦር የሞት ህግ አዋጅን በማውጣት ለማስገባት ነው ቀጥሎ ያለው አሁን የቀረው ስትራቴጂ ያንን ነው እግዚአብሔር እያሳስበን ያለው በዚህ መንፈስ ውስጥ የምንለየው ነገር አንድ ነገር አውቀን መቀመጥ ብቻ አይደለም ይሄ የህይወትና የሞት ጉዳይን ቆርጠን ወስነን የምንቀመጥበት ጉዳይ ነው ምክንያቱም ይህ አውሬ ራይ ምዕራፍ 13 ላይ ለመጀመሪያው አውሬ የማይሰግዱትን እንዲገደሉ ምን ይላል ያስገድዳል የሚሰራውን በመጀመሪያው አውሬ ስልጣን ነው ምክንያቱም ሮም በ1260 ዓመታት ሰዎችን በማስገደድ በተለይ የውድ ሰንበትነትን እንዲቀበሉ ኢትዮጵያ ድረስ በመምጣት ሰዎች ሃይማኖታቸውን እንዲቀይሩ መንግስታትን በመያዝ ሁሌ መንግስትን በመያዝ ነው የምትሰራው ከዛ በኋላ ትምህርቷን ታመጣለች መንግስትን እንደ ሴፍ ትጠቀማለች እንደ ጉልበት እንደ ኃይል ትጠቀማለች ለማስገደድ ማለት ነው አሁን የምትጠቀመው ኃይል የመጨረሻው የቀረው በዓለማችን ላይ ሁሉም ሀገር ማለት ይቻላል የጦር ሰፈር ባላት ከፍተኛ የሆነ መከላከያ አቅም በገነባች በአየር በምድር በባህር ሳይቀር ከፍተኛ ቴክኖሎጂን በታጠቀችው በአሜሪካ እንደሆነ እንመለከታለን ስለዚህ ራይ 13 ዓለም ለአውሬው እንዲሰግድ የሚያስገድደውን የሁለተኛውን አውሬና የመጨረሻውን የሴጣንን ማታለያ ነው የሚያሳየን ወገኖች የመጨረሻው የሴጣን ማታለያ ሰተኛ ትንቢት ምልክት እና ትምህርት ራይ 14 ላይ ስኔ ደግሞ ከቁጥር ስድስት ጀምሮ ለአውሬው ሰዎች እንዳይሰግዱ ነገር ግን ቢሰግዱ በምረት ያልተቀላቀለው የመለኮት መክሰፍት በእነርሱ ላይ እንደሚወርድባቸው የሶስተኛውን መልእክት ማስጠንቀቂያ እንመለከታለን በተለይ ለሁለተኛው አውሬ ምልክትና ድንቅ ሰዎች ራሳቸውን እንዳይሰጡ አማኞች ክርስቲያኖች ለዚህ እጃቸውን እንዳይሰጡ ያስጠነቅቃል አለምን በሙሉ ያስጠነቅቃል ይህንን ያልተቀበለ ግን በፍርድ እንደሚጠፋ ይናገራል በራይ 15 ላይ በምዕራፍ 14 ላይ የተሰጠው ማስጠንቀቂያ ዓለም አድመጥን ተከትሎ ለአውሬው በሚሰድጉት ላይ የሚፈጸመውን መለኮታዊ ፍርድ ያሳያል ራይ 13 አለ አውሬው ማን እንደሆነ ይናገራል ራይ 14 አለ ለአውሬው እንዳንሰግድ ይህንን ግን ማስጠንቀቂያ ያልተቀበሉ ሰዎች እንዴት ቅጣትና የእግዚአብሔር ቁጣ እንደሚወርድባቸው ራይ ምዕራፍ 15 ደግሞ ስንመለከት ያስተምራል ስለዚህ ይህንን ትምህርታችንን የመጀመሪያውን በተለይ የሐሰተኛውን ነቢይ ስራ በምንጠቀልልበት ጊዜ ጌታችን የሱስ ክርስቶስ በምድር ላይ ያደረገው ነው የሚያደርገው ወገኖች በደንብ ዚህ ጋር ጌታችን በምድራችን ላይ በሚኖርበት በመጀመሪያው ምጽት ላይ ማለት ነው 33 ዓመት ተኩል በተለይ ዓመት ተኩል ያገልግሎት ጊዜው አብዛኛውን ጊዜ ከማስተማር ከመስበክ ይልቅ ምንድን ያደረገው ፈውስ ነው ያደረገው በደንብ ስሙ ተአምራት ነው ያደረገው ድንቅ ያደረገው እውራንን ሲፈውስ አይናቸውን ሲያበራ ሞታንን ሲያስነሳ ሽባዎችን ሲያዘልል ለምፃሞችን ንጹህ ሲያደርግ አጋንንትን ሴጣናትን ሌጊዮን እንኳን ከወረሰባቸው እርኩስ መናፍስት እንደሚለው መጽሐፍ ቅዱስ ከወረራቸው ሰዎችን ነፃ ሲያወጣ አብዛኛው የእግዚአብሔር ልጅ ጊዜ በፈውስ አገልግሎት ላይ ነው ዛሬስ የሴጣን አብዛኛው ስራ ምን ሌኖ ሊሆነ የሚችለው ፈውስ ላይ ነው ተአምር ላይ ነው ለምን እሱ የሱስ ነኝ በማለት ነው ሰውን ለሞት የሚዳርገው ስለዚህ እሱ የሰራው ነው ስለዚህ ዛሬ አይን ቢከፈት ወይም የሞተ ሰው ተነሳ ቢባል ዛሬ ካንሰር ችይቪ ኤድስ የያዘው ሰው ተፈወሰ ቢባል ዛሬ የተለያየ ቲውመር እብጠት ያለበት ሰው ከብጠቱ ዳነ ቁስሉ ተሻር ተፈወሰ ቢባል እንዳይደንቀ ይህ የሴጣን ስራ ጌታችን ይፈውሳል ወይ በትክክለኛው የፎስ ጎዳና አዎ የጤናን ትምህርት እንድናስተምር ትክክለኛውን የፎስ ጎዳና እንድናመላከት እግዚአብሔር መልእክት ሰጥቶናል እኛም ሰዎች ሲፈወሱ በትክክለኛው የእግዚአብሔርን ቃል በመታዘዝ ህጉን በመኖር ፈውስ ያገኛል ሰው ነገር ግን የሴጣን የፎስ ጎዳና ምንድነው በአመፅ ትድናላችሁ ነው ለምሳሌ አሁን ይህንን የኮቪድ-19 ወረርሽኝ እንውሰድ ሰይጣን ለዓለም ተስፋ እየገባ ያለው ቃል አለ በመንግስታት አማካኝነት ይህንን ይህንን ብታደርጉ ምን ትላላችሁ ትፈወሳላችሁ ሰው በአመፅ እያለ የእግዚአብሔርን ቃል ሳይታዘዝ በኃጢአት እያለ አለም ትፈወሳለ ብላ ትልቅ በሚዲያ ፕሮፓጋንዳ ሳይቀር አጀንዳ ይዛ ነው እየሰራች ያለችው የእግዚአብሔር ቃል የሚለው ግን እኔ የምነግራችሁን ቃል ብትጠብቁ ብትታዘዙ በግብፅ ላይ ያለመጣወትን በሽታ በእናንተ ላይ አላመጠ እግዚአብሔር ቅድመ ሁኔታ አለው መስፈርት በአመፅ ውስጥ እግዚአብሔር ሰውን የሚባርቅ አምላክ አይደለም ባለመታዘዝ ህይወት ከሰማይ መር በተቃራኒ መንገድ እየደሰው እፈወሳለሁ ብሎ መጠበቁ ከንቱነት ነው የአይሴጣን ትምህርት ነው ስለዚህ ሐዋርያትስ የሰሩት ስራ እንመልከት ዮሐንስና ጴጥሮስን እንመልከት ምንድን ነው ቤተክርስቲያን በምትተከልበት ጊዜ የእግዚአብሔር መንፈስ በኃይል በወረደበት ጊዜ ያስተምራሉ ይሰብካሉ ፈውስም ትልቁ ስራቸው ነበረ በተለይ ዮሐንስ ና ጴጥሮስ በ24 ራፍ 3 ቁጥር 1 እስከ 8 ስናነብ በ ሰዓት በጸሎት ሰዓት ማለት ነው በዛ ጊዜ ወደ ቤተ መቅደስ ይወጡ ነበር እና አንድ የሚለምን ሰው ሽባ የነበረ ሰው እና አለ ያ ሰው ምንድነው የሚጠይቀው ከነ ጴጥሮስ እጅ ሳንቲም ብር ገንዘብ ነበር በሰው ተደግፎ የሚንቀሳቀስ በሰው የሚነሳ እጅግ የሚያሳዝን መስራት የራሱን ማድረግ ያልቻለ ፈውስ የሚያስፈልገው ሰው ነው እንጂ ብርና ወርቅ የሚያስፈልገው ሰው አልነበረ ሰው ስለዚህ ጴጥሮስ ምንድን ያለው ትኩር ብሎ ያንን ሰው ተመለከተ ይላል ያ ሰው ደግሞ አንድ ነገር ሊሰጠኝ ነው ብሎ እንደጓጓ እንመለከታል ጴጥሮስ እንዲህ ብርና ወርቅ የለን ያለንን ግን እንሰጣለን በጌታ በኢየሱስ ክርስቶስ ስም ተነሳ ነምበል ተመላለስ አያችሁ አሁን ሴጣን ብርና ወርቅ ሰጥሃለሁ ነው የሚለው እግዚአብሔር ደግሞ ብርና ወርቅ አለለም በቤተክርስቲያን አማካኝነት በነ ጴጥሮስ በን ዮሐንስ በተመሰረተችው በሐዋርያት ቤተክርስቲያን የሆነው ነው የምንመለከተው እኔ የምሰጥ ኢየሱስ እኔ የምሰጥ ከዚህ ሽባነት ከአካል ሽባነት ከመንፈሳዊ ሽባነት የሚያስነሳ ነው ከዛ በኋላ ያሰው ምን ብሎ ቀጥ ብሎ ተነሳ ከዛ እየዘለለም እያነከሰም እያመሰገንም በደስታም ተሞልቶ በመተ መቅደሱ ምን አለ ተመላለሰ ለብዙ ሰዎች ድንቆል ዛሬ ብርና ወርቅ የለኝም ኢየሱስን እሰጥሃለሁ ብሎ ሊናገር ሊደፍር የሚችል ማለት እን ዛሬ እኮ በዓለም ላይ ያሉ ሰዎች እና ነቢያትነን ሐዋርያትነን የሚሉ እኮ የግል ለአውሮፕላን የሚነዱ ሰዎች ናቸው አደለም እንዲህ ወገኖችን ዛሬኩም የቤታቸው ቁጥርና የመኪናቸው ቁጥር ዛሬ ለአንድ ክሩዘር እኛ እንግዲህ ቪኤት የምንለው በኢትዮጵያ በጣም ትልቁ መኪና ነው ያንን እኮ የመንግስት ሚኒስተሮች ባለስልጣናት የሌላቸውን መኪና የሚነዱ እነሱ የሌላቸውን ቤት ያላቸው ሰዎች ናቸው አሮፕላን ካልገዛን በአፍሪካም በአሜሪካም የምናያቸው ሰዎች የራሳቸው የግል የሆነ ትልቅ ንብረት ያላቸው ሰዎች ናቸው ወገኖቼ ድዎችና ራብተኞች በሞሉበት የታረዙ ሰዎች በሞሉበት በሽተኞች በሞሉበት በእርግጥ ሀብታም መሆን ይቻላል ወይ ሀብትንስ እግዚአብሔር የሚሰጠው ያውም ደግሞ ለቤተ ክርስቲያን ከሆነ ለሌላው እንድትመግብ አይደለም ወይ እንድትመጽት እንድትረዳ አይደለም ወይ እንድታለብስ እንድታጠጣ እንድታበላ አይደለም ይቻላል ወይ ኢየሱስን ይዞ ሀብታም ሆኖ ተንደላቆ ሌላው ግን በቤት መኖር አቅቶት ሜዳ ላይ እየኖረ መኖር ይቻላል ወይ ክርስቲያን እንኳን እንደዛ ምን ማለት ይቻላል ወገኖች ሀብት ኃጢአት ነው እያልኩ አይደለም መስራት ነውር ነው እያልኩ አይደለም ነገር ግን እግዚአብሔር ከኛ ከሚበቃን በላይ የሰጠን ነገር ሁሉ በመጋቢነት በታማኝነት ጥሩ ስቲዋርድ ሆነን ለሌላው ታማኝ ሆነን ምን እንድንለው ያንን ሀብት እንድናከፋፍል ነው ያንን በእኛ እጅ ታማኝ ይሆናሉ ብሎ የሰጠ ነገር ግን ንፉግነትን የዚህ ዓለም ሀብትን በማክበስበስ ይልቅ ደግሞ ለሴጣን በመስገድ የሚገኝ ሀብትን የሚያስታውቀው ማነው ነው የሐሰተኛ ነገር ራሱ ሴጣን በ13ኛው ክፍለ ዘመን የሆነውን አንድ ነገር ልንገራችሁ በተለይ የሮም ጳጳስ ኢኖሰንት የሚባል ዳግማዊ ኢኖሰንት ከአንድ ሰው ጋር ያወራል ይህ ሰው ቶማስ አኩዊናስ ይባላል ቶማስ አኩዊናስ እና ይሄ ጳጳሱ ኢኖሰንት ያወራሉ ይ 13ኛው ክፍለ ዘመን ላይ የሆነ እንግዲህ በጳጳሱ ፊት በዛ በቫቲካን ከፍተኛ የሆነ ብዙ ብር ወርቅ ይቆጠራል ከዛ ጳጳሱ ይህንን ይመለከትና ቶማስ አለው ሱማ ቤት አለ በእርግጥ ዛሬ ቤተ ክርስቲያን ብርና ወርቅ የለኝም ልትል አትችልም አደለ እንዲ ከዛ በኋላ ቶማስ ይቀበልና አዎ ቅዱስ አባቶኝ ልክ ነው ቤተ ብርና ወርቅ የለኝም ማለት አትችልም። ነገር ግን ቤተ ክርስቲያን ተነሳና ተመላለስም ማለት አትችልም ማለት ወገኖች ይህንን በደንብ አስተውላቸኋል ዛሬ ትልቁ በድርጅት ደረጃ ገንዘብ ያለው ተቋም ቤተክርስቲያን በተለይ የሮም ሀብትን በምትመለከቱበት ጊዜ አንዳንዶቹ ኢንካልኩለብል ወይም ሊሰላ የማይችል ሀብት ወደ 7 ስኩዌር ኪሎ የሚያክል መሬት ብቻ በመሬት ደረጃ ከዛ በኋላ በቤተ ያሉ ስዕሎች ጌጦች ጥንታዊ የሆኑ ንብረቶች በጦርነት የተዘረፉ ወርቆች ብሮች በተለይ ለኃጢአት ስሬት ደግሞ መግዛት አለባችሁ ብሎ ምእመናን የገዙት የኃጢአት ወይም ይሄ ኢንዳልጀንስ ሰርተፊኬት የሚባል የስሬት ይህንን ከገዛችሁ ከጳጳሱ ከቤተ ክርስቲያን ጸጋ የተነሳ ጥያታችሁ ይሰርላቸኋል ለሞቱም ቅዱሳን ለሞቱም ወገኖቻቸው ብታደርጉ የነሱም ከሲኦል ወጥተ ወደ ሰማይ ይገባሉ የሚለው ትምህርት በመሰመ የተሸጠበ ከፍተኛ አንዳንዶቹ ቢሊዮን ሲላሉ ነገር ግን ሌሎች እስከ ትሪሊየን ዶላር በብዙ የሚቆጠር ትሪሊየን ዶላር ሀብት ባለቤት ቤተክርስቲያን አዛሪ ስለዚህ ለዚህ ነው ጳጳስ ኢኖሰንት ብርና ወርቅ የለኝም ማለት አትችልም ቤተክርስቲያን ሲል ያሰው ተቀብሎ አዎ ተነሳና ተመላለስም ማለት አትችልም ያሉ ያ እውነት ኢየሱስ ክርስቶስ ድህነትን የመረጠው ኋላ ድህነትን የመረጡት ወገኖቼ ኢየሱስ አቶ አይደለም እሱ ድዎችን ሲመግብ ነበረ ለታመሙት ፈውስን ሲሰጥ ነበር ለድዎችም ወንጌልን ይሰብክ ነበረ ግብር ለመክፈል ግን ከአሳ ውስጥ በታምራት እንኳን ሳንቲም ማውጣት ነበረበት የድህነትን መንገድ መረጥ የሰለሞን ማለት የዳዊት ልጅ ኢየሱስ ክርስቶስ ከጠቢቡ ሰለሞን ይልቅ ተቃራኒ ህይወትን መረጥ ወገኖችን ዛሬ ይህንን በማስተዋል የእግዚአብሔርን ቃል መኖር እንድንችል ያስፈልገናል ስለዚህ እግዚአብሔር በቃሉ ምንድን ነው የሚለው ሁሉንም ምንበሉ ፈትኑ መልካሙን ግን ምንበሉ ያሱ የእግዚአብሔርን ህግና ትንቢት እንዳንንቅ በቃሉ የተገለጠው ነገር ግን ከዚህ አሳሳች የሐሰተኛ ነቢ መንፈስ ከአወይው እንደ ዘንዶ ከሚናገረው ለመጨረሻው ሞት ለመጨረሻው ፍልሚያ ሰዎችን ከሴጣን ጎራ ከሚያሰልፈው መንፈስ ልንላቀቅ ልንድን ያስፈልጋል ይህን እንድናደርግ እግዚአብሔር ይርዳን ትምህርታችንን እንቀጥላለን በአራተኛው ክፍል በዚህ ያልቋጨነውን ነው ደግሞ ወደ አምስተኛውም ክፍል እንሄዳለን የእግዚአብሔርን ቃል አብረ እንድናጠና ዛሬም እጋብዛችኋለው ይህንን በቃሉ መርምራችሁ እንደ ሰዎች መቀበል እንድትችሉ ጠይቃችኋለሁ ጸሎት በማድረግ የዛሬውን ይህኛውን ክፍለ ጊዜ እንጨረስ ቅዱስ አባት ሆይ ስላስተማርከን መልካም ትምህርት ስለ ቃልህ ስለተሰጠን ደግሞ ብርሃንና እውነት እናመሰግናለን ህዝብህ በተለያየ ስፍራ ይህንን በሚመለከትበት ጊዜ ጌታ ሆይ አንተ አስተዋልና እና ጥበብን በመንፈስ ቅዱስ አማካኝነት መረዳትን እንሰጥ እንጸልያለን በተለይ ዘመን የመጨረሻው ፍልሚያ ሊሆን ዳር የደረሰበት የአሰተኛው ነቢ መንፈስ ስራ ጫፍ የደረሰበት አንተም ደግሞ በስብህ እንዲሰራ የፈቀድክበት ጊዜ ነው ለምን እኛ አንተ እንወንድ አንወድ እንደሆነ በፍጹም ልባችን ከአንተ ጋር ተጣብቀን እንሆን አንሆን እንደሆነ ለመለየት ነው ለፈተና ተቀምጧል ፈተናውን ደግሞ የምናልፈው በእግዚአብሔር ቃል ነው በእግዚአብሔር ጸጋ ነው በእግዚአብሔር መንፈስ ነው ስለዚህ ይህንን መንፈስ ስጠን ይህንን የመለየት ጸጋ ስጠን ምታድናቸው ደግሞ ብዙዎች እንዲሆኑ በዚህ ሰዓት ማጸናለው በጌታ በኢየሱስ ክርስቶስ ስም አሜን